ያላችሁ ተመልካቾች አዲስ ላችሁ ሜላ ትባላለሁ። በዚህ ቻናል ምግብ አጣባሽ ነው ማዘጋጀው። ቻናል ላይ ሰብስክራይብ ያርጋችሁ ቻናል ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ ላለሁ ስለምሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ለዛሬ ደግሞ በጣም በፍጥነት የሚደርስ ለምሳ ለራት ለፈለገው የሚሆን የዶሮ በአትክልት ጥብስ ይዤላችሁ መጥቻለሁ። አብራችሁኝ ነው የዶሮ ስጋ በአትክልት ለመጥበስ የሚያስፈልገን ግብአት በዋነኝነት የዶሮ ስጋ ያስፈልገናል። በመቀጠል ድንች፣ ካሮት፣ ቃሪያ፣ የነጭ ሽንኩርት፣ ቲማቲም፣ ዘይት፣ ጨው፣ በርበሬ፣ ቁንዶ በርበሬ እና ሮዝማሪን ናቸው። ስራችንን እንግዲህ ስንጀምር የምናደርገው ነገር ቢኖር እዚህ ጋር አንድ ድንች አዘጋጅቻለሁ ማለት ነው። ድንቼን በዚህኛው በትልልቁ በኩል እንደዚህ አድርጌ ተቀፍቃለሁ። በጣም ቀላል ነው። ማንም ሰው ሊሰራ የሚችለው ነው። ከዛ በኋላ ካሮቴን በዚህ በተመሳሳይ መፈቅፈቂያ አልፈቀፍቀው ማለት ነው። ይሄኛው ምክንያቱም ትልቅ ስለሆነ ካሮት ደግሞ በባህሪ ጠንካራ ስለሆነ እኩል አይመስልልኝም። ስለዚህ ከድንቹ ጋር እና ከስጋ ጋር ሳረገው ጥርስ ላይ ያዝ ላይ ይችላል። ስለዚህ ሌሎቹ ደግሞ በጣም ትንሽ ስለሆኑ ክሬምም ሆኖ እንደ የካሮት መኖሩ እስከማይታወቅ ድረስ እንዲሆን አልፈልግም። ለዛም ደምሳችሁ ማድረገው በዚህ ትንሽ ተለቅ ያለ ስለሆነ ይሄኛው በዚህ እንደዚህ ተጠፍቃለሁ ማለት ነው። ይታይሻላለ በጣም ጭፍጭፍ አላለ ግን ቀጫጭን አርጎ ነው ተጠፍቀው ማለት ነው። ምክንያቱም ስበላ ጥርሴ ላይ መኖሩን ያስታውቀኝ ይፈልጋለሁ። ከዛም እንግዲህ እዚህ ጋር የታጠበ የዶሮ የደረት ስጋ አለኝ። እናንተ የትኛውም አይነት የብልት ክፍል ልታረጉ ትችላላችሁ ማለት ነው። ስለዚህ እሱን ምንድን ነው የማደርገው እንደዚህ አድርጌ በጣም ከታትፈዋለሁ ማለት ነው። ልክ እንደ ክትፎ አድርጌ ማለት ነው። ዶሮ ደግሞ ለስላሳ ስለሆነ አያስቸግርም። እዚህ ጋር እኔ በእጄ እንደዚህ እየከተፍኩ ማሳያችሁ በመፍጫ ማሽን መፍጨት ይቻላል። ነገር ግን የመፍጫ ማሽን ከሌለን መስራት የሚችል የማይመስለው። ስለዚህ ለዛም ለማሳየት ያክል እንደጋ ደግሞ ብዙ ከተፍ ከባድ ስላልሆነ ለስላሳም ስለሆነ ከዛ ኳያ እንደዚህ በቀላሉ በእጅ እንደሚከተፍና ሁሉም ሰው መስራት እንደሚችል ለማሳየት እንደዚህ ያለ ይከትፋለሁ ማለት ነው። ከትፉትም የብዙ ሰዓት ስራ አይደለም። እንደ ስጋ አይደለም ነው ተቃላሽ ዶሮ በአንዴ ነው የሚደቀው። ከኢትዮጵያ ውጭ የሆነ ዶሮ የውጭ ሀገር ዶሮ እንደዚህ አድርገን እንግዲህ ከትፈን አድቀን እንጨምራለን ማለት ነው። ከዛም ደግሞ ስራችን ማደርገው እዚህ እንጨምርባት አንድ ወይም ሁለት ነጭ ሽንኩርት እንደዚህ አድርገን እንጨምራለን። ምንም ብዙ ቀውም አይፈልግም። ቁንዶ በርበሬያችን እንጨምራለን እንደዚህ። ጨው ምንም እንለውሳለን ማለት ነው በእጃችን። ትንሽዬ ዘይት እጨምራለሁ፣ ብዙ አይደለም ትንሽዬ፣ ምክንያቱም ስጠብስ ትንሽ አደርጋለሁ። እንግዲህ እንደዚህ እጀታ ጥቤ አይታችኋለሁ፣ ውሸዋለሁ። ምንም ብዙ የገባበት ነገር የለም። ሁሉም ሰው በቤቱ ሊኖረው የሚችል ነገር ነው። ቁንዶ በርበሬና ጨው፣ ነጭ ሽንኩርት የጨመርኩበት ከድንች ካሮቱና ከዶሮ ሌላ ማለት ነው። እዚህ ጋር ትንሽዬ እንደዚህ ዘይት አደርጋለሁ። ብዙ አላደርግም።
መጥበሻዬን ቀለብዬ እሳት ላይ ጥጄዋለሁ እንዲግል ማለት ነው። ምክንያቱም ገና ቀዝቃዛ እያለ ዘይቱን ጨምሬ ዘይቱ አብሮ መጥበሻውን እንዲያጋግል እና ጤናማ ያለው ነገር እንድንጠቀም ስለማልፈልግ መጀመሪያ መጥበሻዬን ጥድና ከዛ በኋላ ዘይቴን አደርጋለሁ ማለት ነው። መጥበሻው ሲግል ባትን ዘይቱ ዘይቱ እስከሚግል ድረስ እኔ ሲጋ አስተካክላለሁ ማለት ነው። እዚህ አረጋና ማለት ነው። ከስብዬ እዚህ ወደቃይ ወደ መጥበሻዬ አረጋለሁ ማለት ነው። ተሻለ መጣ ሁሉንም ኩልኩል ለማድረግ እሞክራለሁ። ሰላም እንደምትከፍ ማከኛ ሳፍሪያ ያረፍኩ መጀመሪያ ጀምሮ ማለት ነው። መሰሉን ታውቁ እንግዲህ ከሾላል እንደዚህ ዙሪያው ነጭ ነጭ ይሆን ጀምራል ማለት ነው። ይሄ ቀዩ ያልበሰለው ነው ማለት ነው። ስለዚህ አሁን መገልበጥ ጀምራለሁ። እንደዚህ ወጥ ቃጭ ላይ እናስቀምጣለን ማለት ነው። በሰለለን ተጀላል ጻፍ የሚቀጥለው ነው ማለት ማረግ ነው። አሁን ለተኛው ዙር ደርሶልናል ነዋለን ተጀላል ያለው መጀመሪያ ዘይትን እሺ እንደዚህ አረጋለሁ። ለቄ ነው እዛ ይጋለ መጥበሻ ነው። ስለዚህ ነጭ ሽንኩርቴ እንጨምራለሁ ማለት ነው። ቀምጥሎ አማስለዋለሁ። ምክንያቱም በጣም ይጋለ መጥበሻ ስለሆነ ነጭ ሽንኩርቱ ሲያር በጣም ቃና ይቀየራል። ስለዚህ እዛ ቲማቲም አለኝ፣ ቲማቲም እንጨምራለሁ። ትንሽ ቆንዶ በርበሬ ጨምራለሁ። ትንሽ በርበሬ አረጋለሁ ለቃሚ ያክል። ሶስ ማለት ነው የምንሰራው። እዚህ ጋር የስጋ መጥበሻ አለኝ። የስጋ መጥበሻ እንደዚህ ጨምራለሁ። በርበሬ ከሌታ አናቀመችም አይደለ? እዛ ጨውዬ እንደዚህ ካረኩ በኋላ ልጩ ነው። ቃሪያን ጨምራለሁ። ቀምሳለሁ። ይበቃል።
አለቀ ማለት ነው። ሶፋችን በዚህ ተጠናቀቀ። አንስታለ ምንም ነገር የለው። አንድ ትንሽ የቲማቲም ብቻ ያደረኩት። አሁን ግን ስራችንን ጨርሰናል። ገበታ እናቀርባለን ማለት ነው። ያ ያቀርባለሁ። ይካ ሰላም ይሰራኖ ሶሳለ ወርሻ ታጫኒ ምንም ነገር የለው። ማቲው ነጭ ሽንኩርት እና ቃሪያ ከዛ ቅመም እየጨመርኩበት እናንተ ለሬስቶራንት የምትፈልጉት ከሆነ ይሄን ራሱ ፈልፋችሁ ክሬም አርጋችሁ መቅረብ ትችላላችሁ ማለት ነው። እኔ ያው እኛ ለቤት ስለምፈልገው እኔ ለቤት ስለሆነ የምሰራው ያን ያህል እንደዚህ አይነት ነገር አልጠቀምም አያስፈልገኝም ማለት ነው። ስለዚህ እንዳለ እንግዲህ በጣም ቆንጆ ነው። እንግዲህ የመጨረሻ እዚህ ጋር የስጎ ቅጠል የተከተፈ አዘጋጅቻለሁ ማለት ነው። በጣም ከትፈ ትንሽ እንደዚህ አይን ነው የሚበላይ ባይል ላይ መጀመር እንደሚባል ቀርሞ ስለዚህ ለአይን እንዲያምር እንደዚህ አድርገን እናደርጋለን ማለት ነው። እንደምትሰሩት ማለት ነው። ስለዚህ ደግሞ ለሁሉ ጊዜውም እንቀምሰዋለን ማለት ነው። ይችላል ቢላ ማስፈልጋችሁ በጣም ቆንጆ ነው። ሳይሆን ምንድነው መስላችሁ አፋችሁ ላይ ስጋው ይስማችኋል። ካሮት ራሱን ትብሎ ይሄ ክሪም ነገር አይደለም ሁሉ ነገር መስሎ ነገር ሁሉ አለ። ድንቹ በስሏል። ዋናው ድንቹ ስጋው መብሰሉ ነው። ምክንያቱም ድንች ካልበሰለ ጥሩ አይደለም። ካሮት እንኳን ከሽከሽ ይመረማ ያዝም ያረጋ ሲበላ ደስ ይላል። እና አንዳንድ አትክልቶች እንደዛ ያዝ ያረጉ መብላት ቢበሉ ችግር ማጥራው ድንች ደግሞ ስላለበት እና ድንቹ ለም በስሏል መረቅ አለው ዶሮ ማለት ነው። በጣም አሪፍ ነው። በጣም ቆንጆ ነው። በተለይ ደግሞ እንደዚህ ለራት ነገር በጣም በፍጥነት ነው የሚደርሰው። ሶሱ ደግሞ ያቃጥላል። የኢትዮጵያ አይነት ሶስ ነው። ቃሪያ አለው፣ ትንሽ በርበሬ ያለው አይታችኋል። እና በጣም አሪፍ ነው። ያንን ከባድ ነገር አይደለም። አይታችኋል። ሁሉም ሰው በቤት ውስጥ ሊኖረው የሚችል ነገር ነው። የጨመርኩት 15 ደቂቃ ግፋቢል ደርሷል ማለት ነው። ያው ትልቁ ስራ ዶሮን ትንሽ መክተፍ ነው። ደግሞ እዚህ ያለው ዶሮ ታጥቃላችሁ፣ ወጭ ያለው ዶሮ ወደ ውጭ ያላችሁ ካላችሁ ማለት ነው። ወታዩ በጣም ቀላል ነው። ያን ያህል የሚከብድ ነገር አይደለም። ከዛ በተረፈ እንዳያችሁኝ አዋህዶ መጥበስ ነው ማለት ነው። ምንም አዲስ ነገር የለውም እና 15 ደቂቃ እራት ወይም ምሳ ደርሷል ማለት ነው። በተለይ ደግሞ ብዙ ሰዎች ጠቅላላችሁ ሌሎች የሚቋጠር ምግብ ስሪ ለትምህርት ቤት የምትሉኝ ሰዎች አላችሁ። ለዛ ደግሞ ፍቱን መድኃኒት ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ሌሎች ምግብ ስንልካቸው መርጠው ከመሀል የሚፈልጉትን ነገር ብቻ በልተው ለምሳሌ ስጋ በድንች ወይ በሆነ ነገር በአተር አድርገን ብንሰጣቸው መርጠው ድንቿን በልተው አተሩንና ስጋውን አስቀምጠው ሊመለሱ ይችላሉ። ከጎን ሆኖ ሲጠቅም ማለት አይጠበቅባችሁም። ለካርቦሃይድሬት ድንች ተጨምራችኋል። ስለዚህ በቂ የሆነ ኒትሪሽን በቀን ውስጥ ያገኛል ማለት ነው። የምሳስ ልጁ ወይ ልጅ ሰው አሁን ግን የሚሄደው ሰው ይዞ ሄደው ወይ ስራ ይዞ የሚሄደው ሰው ይዞ የሄደው ተገቢውን አይነት ተገቢውን ያክል ንጥረ ነገር ያገኛል ማለት ነው። ስለዚህ በጣም ቆንጆ ነው እላለሁ። ይሄን አሁን ብትሰጡ ለአንድ ልጅ ከጎን የሆነች ነገር ሰላጣ፣ ብሮኮሊ ሊሆን ይችላል ጥቅል አድርጋችሁ ከጎን ብታደርጉለት ምንም ከዚህ የበለጠ ቆንጆ ምሳ ሊመጣ አይችልም ማለት ነው። በጣም ቆንጆ ነው። ስለዚህ እኔ
እንደ ሁሉም ብላችሁ ስሩ ሞክሩ ብሉ ነው ነግራችኋለሁ። ለሪፋንድ የሚፈልግ ሰው ካለ ሶሱን መፍጨት ምናምን ይጣቀቅ ነገሮች ማናው እንጂ ያን ያህል አይደለም። ሌላ ምንም የሚጨመር ነገር የሚጨመርበት ነገር የለም። ብዙ ብራውተን ከፈለን መንበራው ስለዚህ ቤታችን ውስጥ እንደዚሁ ሰፈር እንመገብ እላለሁኝ። ለዛሬ ያለኝ ቪዲዮ ግን ይሄን ይመስል ነበር። አዲስ ናችሁ ቻናሌ ሰብስክራይብ ያርጋችሁ ደግሞ ተመበጫ አለም ትሏል። ለሁሉ ጊዜው እንደምላችሁ ጠቅ አርጋችሁ ሁሌም ስራ ቪዲዮ እና ተደርሳለሁ። በተረፈ በሌላ በቆንጆ ድስኩን ጋር ድረስ ሰላም ሁኑ። ባይ ባይ።